በዛሬው ቪዲዮ ስለ አዶቤ ፎቶሾፕ ምንነት፣ ጠቀሜታ እንዲሁም ቪዲዮውን እስከ መጨረሻ ከተከታተላችሁ በነፃ ፎቶሾፕን እንዴት ማግኘት እንደምትችሉ አሳያችኋለሁ። ሰላም ጤና ይስጥልኝ፣ እንዴት ናችሁ? ፎቶሾፕ ባለማችን ላይ ካሉ ምስል የምናቀናብርባቸው ሶፍትዌሮች ዋነኛውና ተመራጩ ነው። ፎቶሾፕ ለማክና ለዊንዶስ የሚሆን ሲሆን ፎቶሾፕን በመጠቀም ፖስተር፣ ብሮሸር፣ ቢዝነስ ካርድ፣ ፍላየር፣ ሮልአፕ እንዲሁም የተለያዩ ምስሎችን ማቀናበር እንችላለን። ስለ ፎቶሾፕ ይሄን ያህል ካወራን ቀጥታ ወደ ሶፍትዌሩ ሄደን ውስጡ ምን እንደሚመስል አብረን እንይ። አብራችን ቆዩ። እንግዲህ ወደ ፎቶሾፕ ውስጥ ገብተናል። እንደምታዩት ፎቶሾፕን ለመጀመሪያ ጊዜ ስንከፍተው እንደምታዩት አይነት ዊንዶ ይከፈትልናል። በዚህ በኩል ከዚህ ቀደም የሰራናቸው ስራዎች ይመጣሉ። በግራ በኩል ደግሞ እንደምትመለከቱት አዲስ ፋይል እንድንከፍት ወይንም ሌላ ከዚህ በፊት የሰራናቸውን ፋይል እንድንከፍት እድሉን ይሰጠናል ማለት ነው። ስለዚህ ክሬት ኒው በምንለው ጊዜ እንደምታዩት አይነት ዊንዶ ይከፈታል። በዚህ በኩል እንደምታዩት ሪኔም እንድናደርግ እድሉን ይሰጠናል። ለምሳሌ ትራያል ብንለው እዚህ ጋር እንደምንፈልገው ዊድዝ እና ሀይቱን አስተካክለን ሪዞሉሽኑን አስተካክለን እንድንሰራ እድሉን ይሰጠናል። ከዚህ በላይ በኩል እንደምታዩት የተለያዩ ቴምፕሌቶች አሉ። እኔ ከዚህ በፊት የተጠቀምኳቸው ቴምፕሌቶች ናቸው። ፎቶ ስንለው እንደምታዩት አይነት ከፎቶ ጋር የተያያዙ ቴምፕሌቶች አሉ። ምናልባት ፕሪንት የሚደረጉ ሲሆኑ ከኤ4፣ ኤ3፣ ኤ6 እንደምታዩት ብዙ አይነት ቴምፕሌቶች አሉ ማለት ነው። ለዌብ፣ ለሞባይል፣ ለፊልም እና ቪዲዮ ፋይል ያመጣልናል ማለት ነው። አሁን ለምሳሌ የፈለግኩት ለኤ4 ሆኖ ኦሪንቴሽኑ ላንድስኬፕ እንዲሆን የፈለጉት፣ ከዛ ክሬት በምንለው ጊዜ እንደምታዩት አይነት አዲስ ዊንዶ ይከፈትልናል ማለት ነው። አዲስ ነጭ ካንቫስ እንግዲህ ከምንም ተነስተን አዳዲስ ነገር እንድንሰራ እድሉን የሚሰጠን ካንቫስ ይከፈታል ማለት ነው። ዊንዶውን ከከፈትን በኋላ እንግዲህ መጀመሪያ ማወቅ ያለብን ነገር ቢኖር ፎቶሾፕ ላይ ከበስተግራ በኩል የሚደረደሩትን ቱል ባር የምንላቸውን ነው የምናገኛቸው። ቱል ባር ማለት ሙሉ እዚህ ጋር ኤዲት የምናደርገውን ነገር በሙሉ የምንጠቀምባቸው ቱሎች ናቸው። ሰሌክት ለማድረግ፣ ክሮፕ ለማድረግ እንደምታዩት ላዩ ላይ ሄዳችሁ ሰሌክት አድርጋችሁ ከርሰሯን በምትቆሙ ጊዜ እንደምታዩት ሙቭ ቱል ይላል። እዚህ ጋር ማርኪ ቱል፣ ላሶ ቱል፣ ኩዊክ ሰሌክሽን ቱል፣ ክሮፕ ቱል እንደምታዩት በዚህ በኩል ቱል ባር እንላቸዋለን። በግራ በኩል የሚደረደሩት በላይ በኩል ደግሞ እንደምታዩት ሜኑ ባር እንለዋለን። ከሱ በመቀጠል ኤዲቲንግ ባር የምንለው አለ። ቱል ባር ላይ ሰሌክት ያደረግናቸውን ፋይሎች ምናልባት ተጨማሪ ፊቸር ካላቸው እንደምታዩት አንዱን ስነካ ይቀያየራሉ ማለት ነው። ስለዚህ ለቱል ባሮቹ እንደ ኤክስቴንሽን ሜኑ ባር ነው የምንጠቀማቸው። ለምሳሌ ክሮፕ ቱልን በምነካ ጊዜ እንደምታዩት ይቀየራል። ለምሳሌ ግራዲያንትን በምነካ ጊዜ እንደምታዩት ይቀየራል ማለት ነው። ስለዚህ ከላይ በኩል ባል ያለው ሜኑ ባር ሲሆን ከሱ በታች የምናገኛቸው ለቱል ባሮቹ እንደ ኤክስቴንሽን ሜኑ ባር ናቸው ማለት ነው። ቀጥታ ወደ ቀኝ በምንመጣበት ጊዜ እዚህ ጋር የምንሰራቸውን ነገሮች ውጤቱንና የምንከታተልበት ከዛ በተጨማሪ ደግሞ ከለር ኤዲቲንግ የምንሰራበት ቦታ ነው። እንደምታዩት ከለር ላይ ነኝ አሁን ያለሁት። ስዋች ላይ መሆን እችላለሁ፣ ግራዲያንት ላይ መሆን እችላለሁ፣ ፓተርን ላይ መሆን እችላለሁ። ከላይ በኩል ከለርና ከለርን የተመለከቱ ነገሮች ሲኖሩ ከሱ በታች በምንወርድ ጊዜ ሌየር ስንል እዚህ ጋር የምንሰራቸው ፋይሎች ከዚህ በታች የምንደረድራቸውን ፋይሎች የምንከታተልበት ሲሆን ቻነል በምንለው ወቅት አርጂቢ ማለትም ሬድ፣ ግሪን እና ብሉ ማለት ፕራይመሪ ከለሮችን የምናገኝበት ነው ማለት ነው። ስለዚህ ለዛሬ ስለ ፎቶሾፕ ይሄን ያልካልን። በቀጣይ ቪዲዮዎች ላይ እያንዳንዶቹን ቱሎች እየተጠቀምን እንግዲህ የተለያዩ ቪዲዮዎችን እንሰራለን ማለት ነው። ታዲያ አዶቤ ፎቶሾፕን እንዴት በነፃ እናገኘዋለን ብላችሁ እንዳሰባችሁ ገምታለሁ። እንደምታዩት ጌት ኢንቱ ፒሲ አዶቤ ፎቶሾፕ ብዬ ጽፍ ያለው ጌት ኢንቱ ፒሲ የሚባል ዌብሳይት አለ። እሱ ጋር በመሄድ እንደምታዩት ፍሪ ዳውንሎድ ሊንክ ያመጣልናል። ክራክድ የሆነ ቨርዥኑን ነው የሚያመጣልን። አዶቤ ፎቶሾፕ 2022 ፍሪ ዳውንሎድ የሚል ሊንክ ያመጣልናል። እንደምታዩት ከሶስት ሳምንት በፊት ነው የተለቀቀው። ለግራፊክ ዲዛይን እና ለፎቶ ኤዲቲንግ እንደሚያገለግል ይነግረናል። እቺን ሊንክ ክሊክ በማድረግ ቀጥታ ዳውንሎድ ሊንኩን ማግኘት እንችላለን ማለት ነው። ውድ የቻናሌ ቤተሰቦች የዛሬን አበቃው። በዛሬው ቪዲዮ ጠቃሚ መረጃዎች እንዳደረስኳችሁ ተስፋ አድርጋለሁ። ቪዲዮ ከተመቻችሁ ላይክ፣ ቻናሉ ከተመቻችሁ ሰብስክራይብ፣ እንዲሁም የደውል ምልክቷን በመጫን አዳዲስ ቪዲዮ ስለቅ እንዲደርሳችሁ ይሁን። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።